Salam salam, good night kabrachu, ye channel itekatech, dinachu, hulu salam, hulu melkam, and a look every time again. Babala Fobas are wrote video lay marthno, Burunk at Taka Bank Macabal in Mitchell Patton, video search in a bar marthno, Burunk at the time, Babank Emil, ye video marthno, ye video no, Burunk at Taka Bank Emil, video search in a bar marthno, start click Emil, video search in a bar as busy video lay to watch Gurublatunaber, Kim my Sarah website no, Blatu, coming to lie. የጻፋችሁ ልጆች ነበራችሁ ማለት ነው ዛሬ ግን ከነማረጋጋጫው ነው የማሳያችሁ ብሩን ቀጥታ ወደ PayPal እንዴት ማስተላለፍ እንደምችል ቀጥታ ላይቭ ፕሮቭ እና ያለ ማለት ነው ባይ ዘ ዌይ እና ነገር ሳሳያችሁ ብሩን ቀጥታ ለቬሪፊኬሽን ነው ማሳያችሁ ማለት ነው ልክ ይሄ ዌብሳይት እንግዲህ ተመሳሳይነቱ ምንድነው ከዩቲዩብ ጋር በጣም ይመሳሰላል ማለት ነው በዩቲዩብ ብር ከሰራን በኋላ አድሰንስ ላይ ይቀመጥልናል ከዛም በኋላ አድሰንስ ፒን ይልክልናል ማለት ነው ፒኗን የሚልከው እኛ ትክክለኛ የዩቲዩብ ተጠቃሚ ወይም ደግሞ የጉግል አድሰንስ አካውንት ባለቤት መሆናችንን የሚያረጋግጥ የፒን እንደሚልክልን ልክ በዚህ ስታር ክሊክ በሚባለው ዌብሳይት ላይ ደግሞ ብር ይልክልናል ማለት ነው ሳንቲም የተወሰነ ሳንቲም ወደ PayPalአችን ይልክልናል ያንን የላከልን ሳንቲም ቀጥታ ወደ ስታርት ክሊክ የሚባለው ላይ እናስገባ እንደዚህ ሳንቲም ተልኮልናል ብለን እናስገባለን ማለት ነው ምናልባት አሁን የማወራላችሁ ላይገባችሁ ይችላል ግልጽ ላይሆንላችሁ ይችላል ግን ቪዲዮን ስታዩት ሙሉ ለሙሉ የሚገባችሁ ይሆናል ማለት ነው ይሄንን ቪዲዮ በታዩት በጣም ጥሩ ነው ምክንያቱም አሁን ቀጣይ የማሳያችሁ ቪዲዮ የዚህን ቪዲዮ ማብራሪያ ሙሉ ላይቭ ፕሩቭ የሆነው ነው ማሳያችሁ ማለት ነው በዚህ ቪዲዮ ቀጥታ ብሩን እንዴት አርገን አካውንቱን መክፈት እንደምችልና ብር እንዴት ማግኘት እንደምችል ነው ነገር ግን ብሩን ቀጥታ ማስተላለፍ እንዴት ደግሞ እንደምችል አላሳየውም አሁን ግን የማሳያችሁ ይሆናል ማለት ነው ባይ ዘ ወይ እዚህ ጋር ለነግራችሁ የሚፈልገው በአካውንቱ የሰራሁት 2 ዶላር ብቻ ነው ከ2 ዶላር ላይ የተወሰነ ሳንቲም ወደ PayPal account ይገባልኛል ማለት ነው ከዛም በኋላ ያንን የገባልኝ ሳንቲም ነው እንደዚህ ያህል ሳንቲም ገብቶልኛል ብዬ እዚህ ዌብሳይቱ ላይ ማለት ነው ቀጥታ ሄጄ አስገባዋለሁ ከዛም በኋላ እነሱ ደግሞ ቬሪፋይ ወይም ደግሞ አፕሩቭ ያደርጉልኛል ከዛ ቦርቦር የምሰራው ወይ ቦርም ሊሆን ይችላል በሰራችሁት መጠን ያህል $50 በላይ ከሰሩ ቀጥታ ወደ ባንካችሁ የሚገባላችሁ ይሆናል ይሄንን ለማወቅ ከፈለጋችሁ አሁን ያወራላችሁ ምናልባት ላይገባችሁ ስለሚችል ይሄን ቪዲዮ ብታዩት ጥሩ ነው ይሄን ቪዲዮ ደግሞ ይሄን ቪዲዮ ልክ አሁን የምታዩት ቪዲዮ ልክ መጨረሻ ላይ እንዳለቀ ይሄንን ቪዲዮ ኢንድ ስክሪን ላይ አስቀምጥላችኋለሁ ወይም ደግሞ ይሄን ቪዲዮ ከምታዩት ስር ማለት ነው ለምሳሌ ይሄንን አሁን ያያያችሁት ቪዲዮ ይሄ ነው ማለት ነው ከዛም በኋላ ከዚህ ስር በሞባይል የምትጠቀሙ ቀስቷን ተነካላችሁ በኮምፒውተር የምትጠቀሙ ደግሞ ሾሞር ሚላለ ሾሞር ሚሎን አንድ ክሊክ ስታደርጉ እዚህ ጋር አስቀምጥላችኋለሁ ማለት ነው የትኛውን ቪዲዮ ማለት ነው ይሄንን ቪዲዮ የታስቀምጥላችኋለሁ እዚህ ዲስክሪፕሽን ላይ አስቀምጥላችኋለሁ ወይም ደግሞ ሐሳብ መስጫ ኮሜንት ላይ እዛ ላይ ማስቀምጥላችሁ ይሆናል ማለት ነው ምናልባት በዚሁ አዲስ ይሆናችሁ ለዚህ ቻናል አዲስ ይሆናችሁ ካላችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ በቻናል ላይ የተለያዩ የኦንላይን ስራዎች ዩቲዩብ ሰብስክራይብ ምታሳድጉባቸው እንዲሁም ደግሞ የአኒሜሽን ፊልም አሰራሮች ከዚህ በፊትም ደግሞ ስለ ፎቶሾፕ የሚሰሯቸው አሉ ማለት ነው እነዚህ ቪዲዮዎች ለማወቅ ከፈለጋችሁ ይሄን ቪዲዮ ከምታዩት ስር ማለት ነው እዚህ ጋር ፕሌሊስት ሊንክ አስቀምጫለሁ እዚህ ጋር እንደምታዩት ፕሌሊስት ሊንኮች አስቀምጫለሁ የተመቻችሁን ገብታችሁ ማየት ትችላላችሁ የኦንላይን ስራ ለመማር ዩቲዩብ ሰብስክራይብ እና ዌብሳይት ማቹን ተሳትፎባችሁ የተለያዩ ቪዲዮ ስለሰራው ገብታችሁ ቼክ ማድረግ ትችላላችሁ ማለት ነው አሁን ቀጥታ ወደ ቪዲዮ